ሴቶች ምቹ ሁኔታን ሳይጠብቁ ከባድ ፈተናዎችን በድል አድራጊነት የመወጣት አቅም እንዳላቸው በርካታ ማሳያዎች አሉ ሲሉ የመከላከያ ሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ ተናገሩ። በቢሾፍቱ አየር ኃይል የሴቶች ሚናን በተመለከተ በተዘጋጀ ፓናል ላይ ኢትዮጵያም ከጥንት ጀምሮ በተለያዩ መስኮች ከመቻልም በላይ በልጠው የሚገኙ ሴቶች እንዳፈራች ተገልጿል። የኢትዮጵያ ሴቶች ከማጀት እስከ አደባባይ የሚደርስባቸውን ጫና ተቋቁመው የመምራትና የማስተዳደር ብቃታቸውን በጦር ሜዳና በከባባድ ስራዎች ላይ ያሳዩ ናቸው ሲሉ የመከላከያ ሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ ተናገሩ። እኛ እንችላለን አይደለም፣ እንበልጣለን። የምንበልጠው ደግሞ ምንድን ነው? ይህን ሁሉ ጀግና ይህን ሁሉ ዶክተር አየር ወለድ ጄኔራልም ፕሮፌሰርም ሌላውም የምንለውን የፈጠርነው ማንን? እኛው ሴቶች ነን። ተንከባክበን አስተምረን መሪነቱ ከየት ነው የሚጀምረው? ከቤት ነው ማለት ነው። ስለዚህ ሁላችንም አሁን የደረስንበት ደረጃ ሴቶች በተለይ ለመድረስ ምቹ ሁኔታ አንፍጠር፣ አንጠብቅ። ከባዱን ነገር ማለት መቻል አለብን። እችላለሁ፣ እንችላለን። የምንችለው ደግሞ በልጠን ነው። እንደ ኢዜአ ዘገባ በፓናሉ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊው ዮናስ ዘውዴ ኢትዮጵያ ከጥንት እስካሁንም ድረስ በርካታ ጀግና ሴቶችን ያፈራች ሀገር መሆኗን ተናግረዋል። ለሴቶች ምንጊዜም ተገቢ ክብርና እንክብካቤ ማድረግ ይገባል ሲሉም ገልጸዋል። ሴት ጎበዝ ናት፣ ሴት ጀግና ናት፣ ሴት ትችላለች፣ ሴት እንደዚህ ናት ምናምን የሚለውን ለማውራት የሌሎች ምስክርነት ምናምን አልፈልግም። ለምሳሌ ለምን ተብሎ ከተጠየቀ የኔ እናት ጀግና ሴት ጀግና እናት እንደሆነች በደንብ ነው። ቀኑን ብቻ ሳይሆን መከበር አለበት ብዬ የማስበው ቀኑ የተሰየመላቸውን ሴቶች ነው ማክበር ያለብን ብዬ አስባለሁ።